ጤና ስጥልን እንደምን ሰነበታችሁ FM 97.1 የሁድ እንግዳ ፕሮግራማችንን ይዘን ቀረብን። የዛሬው እንግዳችን መቅደስ ጸጋይ ትባላለች። ወጣት የጥበብ ባለሙያ የተወለደችው አዳማ ናዝሬት ነው። ትምርቷን በአብዛኛው እዛው አዳማ አጨረሰች። ከዛም ወደ አሜሪካን ሀገር ሄዳ የከፍተኛ ትምርቷን ተከታተለች። ሞዴል ሆና ሰርታለች። በታላላቅ ዓለም አቀፍ መድረኮች ታላላቅ የፋሽን ሾው ዝግጅቶች ላይ ተሳትፋለች። ከዛም ሁሉንም ነገር ትታ የነፍስ ጥሪው ደምትላት ጥበብ አዘንብላለች። ጥቂት በማይባሉ ፊልሞች ላይ በትወና በዳይሬክተርነትና በፕሮዲውሰርነት ሰርታለች። በኢቢኤስ ቴሌቪዥን መቅዲሾ የተሰኘ ዝግጅት ከሁለት አመታት በላይ አስተናርታለች። አሁን በዛው ቴሌቪዥን ጣቢያ ሞጋቾቹ የተሰኘ ተከታታይ ድራማ ፕሮዲውስ እያደረገችና ዶክተር ኮከብ የተሰኘችውን መሪቷን የሆና እየሰራች ነው የምትገኘው። ከመቅደስ ጸጋይ ጋር በስራዎቿ በግል ህይወቷና በምኞቶቿ ላይ አውግተናል። ተከታተሉን ዘንድ ጋበዝ ዮናስ ወልደየስ። በቅድሚያ መቅደስ ጸጋይ ማንበዬ እንደማስተዋውቅ አላቀም ሞዴል ናት፣ ፕሮዲውሰር ናት፣ ዳይሬክተር ናት፣ የፊልም ጽሁፎች ተጽፋለች፣ ቶክሾ ታዘጋጅ ነበረ፣ የቴሌቪዥን ቶክሾ፣ በጣም ብዙ ሙያዎች ነው ያሏት። ራስሽን ግን ማን ብለሽ ነው የምትገልጪው? ከሱ ልጀምር። እንዳልከው ብዙ ነገሮች ናቸው፣ ግን አይ ቲንክ በአሁን ሰዓት ላይ ሞር ዲፋይን ያደርገኛል ብዬ የማስበው አክትረስ ተዋናይነቱ ነው ሞር አሁን በአሁን ሰዓት ላይ ያለው እና ዳይሬክተር የሚለው የኔ ልብ ውስጥ ያለው ማለት ነው። እና ጽሁፍ ያው መጻፍ በቃ ፊልም ሰሪ በሚለው ብያዝ ይሻላል። መቅደስ አሜሪካን በርክሌን የተማረችው አሉኝ። እውነት ይሆን እንዴ? የሚያስደነግጥ ስም ነው ዩኒቨርሲቲ። አዎ የበርክሌ ግራጁዌት ነኝ። ኢንተርናሽናል ቢዝነስ ነው ያጠናሁት እና የዛ ተማሪ ነበርኩ። እንግዲህ ትምህርትን ያክል ነገር አሜሪካን ሄድሽ፣ አሜሪካን ሀገር ትልቁ ዩኒቨርሲቲ በርክሌ ገባሽ፣ በርክሌ ኢንተርናሽናል ቢዝነስ የሚባል ትምህርት ተማርሽ እና ሀገሪቷን በቢዝነስ ረገድ የሆነ መንገድ ታስጉዛለች ሲባል ባልተጠበቀ ሁኔታ ሌላ መስክ ውስጥ ነው የተገኘሽው። ምን አነጣጠለሽ ከተማርሽበት ትምህርት ጋር? እንትን ቢዝነሱ ያው መጀመሪያም የኔ ፍላጎቴ ከ13 ዓመቴ ጀምሮ አርቲስት መሆን ነበር። ግን ያው አባቴ ትንሽ በቀለም ትምህርት ላይ ጠንካራ ስለነበር ግዴታ የመጀመሪያ ዲግሪ መያዝ አለብሽ ተባልኩኝ። ሳስበው ማጥናት ካለብኝ ቢዝነስ ማጥናት ያለብኝ፣ መጥቼም እዚህ በአርት ስራ ላይም ሆኜ የራሴን ድርጅት የመክፈት ሀሳብም ከልጅነቴም ጀምሮ ስለነበረኝ ድርጅቴን በእንዴት አድርጌ ማስተዳደር አለብኝ የሚለውን እውቀት ብገበይ ይሽላላል ብዬ ወደዛኛው ገባው። ግን እሱንም እየተማርኩኝ ጎን ለጎን ፕሌየርስ ቲያትር የሚባል መንሃተን ውስጥ ገብቼ የፊልም ስራ ትምህርትም ተምሬያለሁኝ። ስንት ጊዜ ተማርሻ? እሱ የስድስት ወር ኮርስ ነው የወሰድኩት። የስድስት ወር ኮርስ ትማራለ፣ ስድስት ወሩ ደግሞ ፕራክቲስ ማለት ነው፣ ኦልሞስት ለአንድ አመት ያህል። ስለዚህ ከ13 አመት ጀምሮ የነበረውን የጥበብ መነሻ ማናተን ሄደሽ ትንሽ አሳደግሻት በትምህርት? ትንሽ ያው ኮርሶቿን ቤዚክ ኮርሶቿን ወሰድኩኝ። ከዛ በኋላ ደግሞ መጥቼ እዚህ ያው በተግባር እየታገልኩ ነው ከመጽሐፍ ጋር። መቅደስ መጀመሪያ አካባቢ በአብዛኛው ስምሽ ይጠራ የነበረው ከዚህ ከሞዴል ጋር በተለይ ከሱ ጋር በተገናኘ ነበረ። እንደውም ብዙ የቁንጅና ውድድሮች ላይ ዳኛ ሆነሽም የሰራሽባቸው አጋጣሚዎች ነበሩ። በዓለም አቀፍ ደረጃ የሞዴሊንግ ላይ ብዙ ተሳትፎ ነበረሽ፣ ፋሽን ሾው ምናምን ታቀርቡ ነበር እና እስቲ ያን ጊዜ አጫውችኝ። አዎ ሞዴሊንጉን በ19 ዓመቴ ነው የጀመርኩት። እዚህ ያለው ነው ኮርሱን የሚወሰድኩት። እንደነ ታምራት ፋሽን መጽሔት አዘጋጅ እነ ጎልያድ ምናምን በነበሩበት ጊዜ እነሱ ከነሱ ጋር ነበረ አንዳንድ ስራዎች በሚሰሩበት ጊዜ ከነሱ ጋር የሰራሁ ነበረ። እዚህ ጋር የነ ቹቹ የወርቃማ ጎልድ መቀስ ያሸነፈ ጊዜ ምናምን የዛን ጊዜ ቢልቦርድ ምናምን ሰርቼ ነበርና እዚህ ነው የጀመርኩት እንቅስቃሴውን። ያ አጋጣሚ ቁመቴም ረጅም ነው፣ ሰውነቴም ሞዴል ለመሆን የተመቻቸ ስለነበር እዛም ሄጄ እድሉን ሳገኝ ትምህርት ቤቴን ከፍሎ አስተምሮኛል እና እዚህ መጥቼ የፈለግኩትን አይነት ስራ እንድሰራ የፊልሙን ስራ እንድሰራ በጣም ትልቅ አስተዋጽኦ ያደረገልኝ ፕሮፌሽን ነውና እንትን ያልነበረም በቃ መሆን ስለምችል የሆንኩት ስራ እንጂ ልቤ የነበረው እዚህ ላይ ስለነበረ ያው ባጭሩ ቀጫሁት እንጂ ትልቅ ቦታ ላይ እየደረስኩ ነበር። በተለያዩ መጽሔቶች ላይ አንተም እንዳልከው ኢንተርናሽናል ፋሽን ሾዎችን እየሰራሁ በጣም ትልቅ ቦታ ላይ እየደረስኩ ነበር። ግን ይሄኛው የልቤን ማስተካከል ስለነበረብኝ ያንን ገንዘቡን ትቼው መጣ ማለት ነው። እንደውም አንዳንድ መጽሔቶች ላይ ስመለከት ሱፐር ሞዴል ምና እያሉላ ይጽፋሉና ይሄ የሞዴሊንግ ደረጃውን ብዬ አሰብኩኝና ደረጃውን ለመገመት እንዲመቸን
አዎ ሱፐር ሞዴል ይያሉ የሚጽፉት እንኳን በስተት ነው። ሱፐር ሞዴል ደረጃ አልደረስኩኝም፣ ግን እዛ መስመር ውስጥ ነበርኩኝ። የቶፕ ሞዴል በሚባለው ደረጃ የገባው መድረክ ስራዎችን ሰራ ነበር፣ ብዙ ስራዎችን ሰራ ነበር። እንደ ሴፕቴምበር ፋሽን ዊክ፣ ካቱር ፋሽን ዊክ የሚባሉ አሉና ትላልቅ መድረኮች ናቸው። እዛ ላይ አንድ ሰው ተሳትፎ ከታየ ወደ ሱፐር ሞዴልነቱ ለሚሄድ መንገድ ላይ ስለሆነ ያው ሰው በዛው ይጠራዋል እንጂ እዛ ጋር አልደረስኩኝም። ወዲያውን ያቋረጥኩት ከመንገዱ ማለት ነው። እስቲ 13 አመት ደጋግመ ስለጠቀሻት 13 አመት ላይ ምን ነበረት እቺ ልጅ ብዬ ላውቅ ፈለኩኝ። 13 አመት ላይ ምን ጽሁፍ ትጽፊ ነበር? ትዘፍኚ ነበር? ሰልተሲ ነበር? ምን ነበር የኪነ ጥበብ ጥሪሽ? ጽሁፍ ላይ ነው ትዝ ይለኛል። እንደውም አንድ ጊዜ ቁጭዬ አባቴ በጣም እንደነገርኩ የመጀመሪያ ልጅ ነኝ፣ ሴትም ብቸኛ ሴት ነኝ፣ የመጀመሪያ ነኝ እና በጣም ቁጥጥር አለ ከፍተኛ እና ቀን ቀን ስለሚቆጣ ሌሊት ነው የምጽፈው እና በተደጋጋሚ ጽፍ ምን አድርገውኛ ነበር መሰለ፣ መኝታ ቤቴን ከነሱ መኝታ ቤት ጋር አንድ ላይ አድርገውት መስኮቱ ክፍት ነው፣ በመስኮት ማየት ይችላሉ። መስኮታችን ያዋስነናል መሀሉን እና ቁጭዬ ስጽፍ ሌሊት እየተነሳ አባቴ ያየኛል። ለካስ በመስኮት እኔ አላውቅም እና እንዴች ልጅ ፍቅር ያዛት እንዴና ከእናቴ ጋር እንዴች ልጅ በዚህ እድሜዋ ፍቅር ሳይዛት አይቀርም ተብዬ እኔ ትምህርት ቤት ሲሄድ መኝታ ቤቴ ይገባና ይበረበራል። ያኔ አጫጭር ልብ ወለዶች ነበር ምጽፍ የነበረው እና ያኔ ነው ያወቁት እነሱም እና በጽሁፉ ነው የጀመርኩት፣ በጽሁፉ ነው እንትን ያልኩት። ከዛ በጽሁፍ የተጀመረው ነገር እያደገ መጥቶ አብዛኛው የህይወትሽ መድመቂያ የሆኑት ፊልሞች ይመስሉኛል። ወደ ፊልም ገባሽ እና መጀመሪያ እስቲ ከፊልም ጋር እንዴትና በምን አይነት ሁኔታ ተዋወቃችሁ ብለን እንጀምር። የመጀመሪያ ፊልሜ ትስስር ነው። አሜሪካን ነገር እያለውን የጻፍኩት ድርሰቱን እና ልክ እዚህ እንደመጣሁኝ ነው የሰራሁት። በኢትዮጵያዊነትና የማንነትን ፍለጋ ላይ ነው። እንደውም በኢትዮጵያ ቴሌቪዥን ባለፈው ሳምንት ተላልፎ ነበር መሰለኝ እና እሱ ላይ ያ የመጀመሪያ ስራዬ ነው። በዛ ነው በትስስር ነው ወደ ፊልሙ አለም የተገባሁት ማለት ነው። እንግዲህ ከ13 ዓመት የመጀመሪያ ፊልሜን ስራ 25 ዓመቴ ነበር እና እስከዛን ጊዜ የነበረው እድሜ ለዚህ ለፊልም ስራ ለመሄድ እዚህ ውስጥ ለመግባት የሚያስኬድ ጉዞ ነበር ለእኔ። ትምህርቱም ሁሉም ነገሩም ያው የቤተሰብ ግዴታ ነው፣ ትማራለህ። ሞዴሊንጉም ደግሞ ገንዘብ ማግኛ ነው። እዚህ መጥቼ የምፈልገውን ስራ ለመስራት ግዴታ የራስህ ነገር ሲኖርህ ነው የምትፈልገውን ነገር መስራት የምትችለው እንጂ ተቀጥረ ወይ አክተር ሆነ ምናምን ከሆነ ከስር ነው የምትጀምረው። በጣም ረጅምና አድካሚ ጉዞ ስለሚሆን ለዛ ለፊልም ስራው ስንቅ እንደ ስንቅ ነበረ። ራሴን በራሴ ነው እዚህ ጋር ያደረስኩት ብዬ ነው የማምነው። እንዴ ታሪክ ብቻ ናችሁ፣ ድሃዎች ናችሁ፣ ለራሳችሁ አትሆኑ የሚለውን ሁሉ መልሰን እንደ ገደል ማሚቱ እናስተጋባለን። እየፈለገው ስ ቢሆን ሳሚስ አስበው፣ አንድ ሀገር ላይ መጥቶ ስለዛች ሀገር እያንቋሸሹ ማለት ለእኔ ታላቅ ንቀት ነው። ጉዳይ ለማስፈጸም ሂጂ። አንድ የውጭ ዜጋ ካለ ቅድሚያ የሚሰጠው ለሱ ነው። እንዴ ኢማጂን፣ እኛ ራሳችን እንኳን ነጭ አምላኪዎች እየሆንን ዲስ ኢዝ ዘ ትሩዝ። እንግዲህ ወደ ፊልም መጣሽ፣ ትስስር የመጀመሪያ ፊልምሽ ነው። ከዛ በኋላ ካልተሳሳትኩኝ እነ ዘራፍ፣ የአዳም ገመና ሌላም ነበር በቅርብ ጊዜ የከረመ ሌሎች ፊልሞችም አሉ እና እንደ ህዝቡ ውስጥ ወይም ህብረተሰብ ውስጥ የበለጠ ገብቼበታለሁ እውቅና አትርፌበታለሁ የምትይው ፊልም የትኛው ነው? አይ ቲንክ የአዳም ገመናና ዘራፍ ናቸው። በጣም ትስስር የመጀመሪያ ስራዬም ስለነበረ የተወሰነ ሰው አይቶታል፣ ግን በብዛት ስፕሬድ አድርጓል ብዬ አላምንም። የአዳም ገመናና ዘራፍ ግን ሁለቱም የተለያዩ ጀነሮች ናቸው። በተለይ የተለያየ ጀነር ለሚያደንቅ ኦዲየንስ ውስጥ አስገብተውኛል የሚል እምነት ነው ያለኝ። አንድ ከቻይና ጋር የሰራሹ ነበር ካልተሳሳትኩኝ፣ ከሸዋፈራው ጋር የተሰራው ዘራፍ የሚለው ፊልም ነው እና የፈተነሽ ነገር አለ እሱ ፊልም ላይ የምታስታውሹ ነገር አለ የተለየ ነገር? እንደ ተዋናይ ገጸ ባህሪዋ በጣም ፈታኝ ነበረች። ከኔ ባህሪ ጋር ምንም አትሄድም። ከሰራኋቸውም ስራዎችም ሶስተኛ ፊልሜ ነበር፣ ትስስርና አዳም ገመና ናቸው። ሁለቱም የሆነ ረጋ ያሉ ሴቶች ምናምን እንደዚህ የተማሩ ምናምን አይነት ሴቶች ነበረ የሰራኋቸው ና እነዌ የሆነ ከኔ ጋር እንትን የሚላቸው ነገሮች አለ። ብዙ ሩቅ አልነበሩም ከኔ ማንነት ጋር። እችኛዋ ግን ቶትሊ ከእውቀት የጸዳች ነች እና በጣም ቀልቃላ ገጸ ባህሪ ነች። ግን በቃ ፈን ነች፣ በጣም ታስቃለች በጣም እና ፈታኝ ነበር። እኔ እንደውም እሷን ፊልሙን ስክሪፕቱን ፕሮዲስ እንዳደረግ ሲያመጡልኝ አነበብኩትና በቃ እኔ አልሰራበትም አልኩኝ። እዚህ ላይ እኔ አልሰራም ሌላ ሰው ብዬ አንድ አክትረስ እኔ ካስት አደረግኩኝ። ከዛ ሁለተኛ ያነጋገርኩት ሸዋ ፈራው ደሳለኝን ነበርና ሸዋን ሳናገር ማን ነው የሚጫወተው ይሄንን አለኝ። አከሌ አከሌ ያልኩት፣ አይ አንቺ ካልተጫወሽ አልሰራም አለኝ። አረ ሸዋተው
እኔ እንዴት ሆኜ ነው ደደብም ሆነው ማለት እንደታነኝ ምን ማለት የለብኝም። ይሄን በርግጥ ግን ፈራኋት። በጣም ምታስፈራ ገጸ ባህሪ ነች። እና እንዴት ነው የማደርገው አልኩት። ታምኘኛለሽ አልኩ። በጣም ነው የማደንቅ፣ በጣም ነው የማምን አልኩት። አንድ ሳምንት ስጭኝ፣ አሪፍ ደደብ አደርግሻለሁ አለኝ። እሺ ከዛ ቀይ እስቲ ላስብበት ምናምን አልኩኝ። ሁለት ሳምንት ያህል አሰብኩበት እና መጨረሻ ላይ ያሸነፈኝ ምድር አንቺ ካልሰራሽ እኔ አልሰራም አለኝ። ኦኬ አልኩኝ። እኔ በጣም እፈልጋለሁ፣ እሱ መስራት አለበት ግዴታ፣ ለዛ ቦታ በቃ ወሳኙ ሸዋ ፈራው ነው። እሺ አልኩና ይኸው እንደፈለግ ካርገኝ አልኩት። እና እውነት ለመናገር ከዳይሬክተሩ በላይ እኔን ዳይሬክት ያደረገኝ በዘራፍ ላይ ሸዋ ፈራው ነበረ። እና ጥሩ ደደብ አድርጎኝ ነበር። መቅደስ፣ ብዙ ሰዎችም እንደሚሉት እኔም እንደምመለከትሽ በጣም ተጫዋች ነሽ፣ በጣም ነጻነት ያለሽ፣ በጣም ሳቂታ ነሽ። እና ቅድም ያልሽው እኔ ቀልቃላ ነገር ነኝ ያልሻት ራስሽን የገለጽሽበት መንገድ እና አሁን ብዙ ፊልሞች ላይ ፕሮዲሰር ሆነች ትሰሪያለሽ። በኋላ የምንመጣበታለን ሞጋቾቹ አለ እና ፕሮዲሰር ደግሞ ብዙውን ጊዜ የአስተዳደርም የማኔጅመንት ነገርም ይጠይቃል። ውሳኔ መወሰንን መቆጣት ሲኖር መቆጣትንም የሚጠይቅ ነገር ነው እና ይሄ የግል ባህሪ ኃላፊነት ወስዶ ስራዎችን ከመስራት ጋር የሚያጋጨው ነገር የለም? ተቆጥቼ እንዳታገኘኝ ነው የምልህ። በጣም የተለያዩ ማንነቶች አሉኝ። በኖርማል ላይፌ ላይ እንዳልከው ነው፣ ህይወትን ቀለል አድርጌ መኖር እፈልጋለሁ። በሰላማዊ መንገድ ከሰዎች ጋር መስራት፣ መሳቅ፣ መጫወት እፈልጋለሁ። ሲሪየስ ነገር ላይ ከመጣ ደግሞ በጣም ሲሪየስ ነኝ። ስፔሻሊ ስራዬን ከተመለከተ ተቆጥቼ አታገኘኝ ነው የምልህ። ግን በተቻለኝ አቅም በጣም ነው የምቆጣው። የምቆጣው ግን ምንድን ነው መስመሮች አሉ፣ የማይታለፉ መስመሮች አሉ አንተ ለስራ ህይወት ላይ እና እነዚያ መስመሮች የሚያልፍበት ሁኔታ ነው። ግን ያ በጣም ሬር ነው ህይወቴ ላይ። በተቻለኝ አቅም ሰው እንኳን ቢያጠፋ በመነጋገር መፍታትን ነው የምመርጠው። ያኛው ቁጣና ሌላው ነገር የመጨረሻው ውሳኔ ላይ የሚያደርስ ሲሆን ብቻ ነው። እንግዲህ ድራማ ላይም ፊልሞች ላይም መቅዲ ፕሮዳክሽን የሚል እንመለከታለን፣ ወይም መቅደስ ፕሮዳክሽን። ፕሮዳክሽን ሲባል የካምፓኒ ጉዳይ ያለበት ካምፓኒ፣ ብዙ ባለሙያዎችን መያዝን፣ ብዙ መሳሪያዎችን መጠቀምን ይጠይቃል እና መቅደስ እኮ የተሟላ ስቱዲዮ ያላት፣ የተሟላ የፕሮዳክሽን ማቴሪያል አላት፣ በቂ ሰራተኞች አሏት። እና ይህን ደግሞ የያዘችው ዛሬ ሳይሆን በፊት ነው። በልጅነቷ ሳንቲም መያዝ የቻለች ልጅ ናት ይላሉ። እውነት ነው? ሳንቲም ይዘሽ አልቀድመሽ? አዎ። ከየት መጣ? እንደነገርኩ ሞዴሊንጉ ነው። በሞዴሊንጉ ጥሩ ተከፋይ ነበርኩኝ። እንደነገርኩ አላማ ነበረኝ ከ13 ዓመት ጀምሮ ብያለሁ እንግዲህ። ና ፊልም መስራትና እዚህ መጥቶ ፊልም ካምፓኒ ማቋቋም ህልሜ ስለነበረ እያንዳንዷን ሳንቲሜን ቆጥብ ነበር። ምንም ሱስ የለብኝም፣ አልጠጣም፣ አልጨፍርም፣ ምናምን ምንም የማጠፋበት መንገድ የለኝም። ግፋቢል ሱስ አለብኝ ከተባለ የልብስና የጫማ ሱስ ነው ያለብኝ እንደ ሴቶች፣ እና ከዛ ውጪ የለኝም። ስለዚህ ገንዘቤን በደንብ ቆጥብ ነበር። ከመጣሁም በኋላ እንዳየኝ ወዲያው እንግዲህ አሁን 6ኛ ዓመቴን ይዣለሁ ኢትዮጵያ ከመጣሁና፣ ያለ ስራ ያሳለፍኩበት አመት የለም። በየአመቱ ወይ ፊልም አወጣለሁ ወይ ቶክሾ ሰራለሁ። ስለዚህ ስራዎች እስካሉ ደግሞ ገንዘብ ይመጣል። ስለዚህ ያው እንደዛ ነው። ወደ ሞጋቾቹን ለፍ እስቲ። ሞጋቾቹ የሚል ተከታታይ የቴሌቪዥን ድራማ በኢቢኤስ ቴሌቪዥን ላይ እያስኬዳችሁ ነው ያላችሁት። የዚህ ድራማ ኤክስኪዩቲቭ ፕሮዲሰር አንቺ ነሽ። ሌሎችም በድርሰቱም በትወናም የሚሳተፉ በርካታ አርቲስቶች አሉ፣ ታዋቂ አርቲስቶች አሉ፣ ጎበዝ ጎበዝ የምናደንቃቸው የጥበብ ሰዎች አሉ። ና መጀመሪያ እስቲ ይህንን ሞጋቾቹ የሚለውን ተከታታይ የቴሌቪዥን ድራማ የት ጋር ተጋጥማችሁ፣ የት ጋር አገኘሽው፣ ንብረትነቱ የማን ነው ብለን እንጀምር። የሀይሉ ጸጋዬ ነው ይሉኛል አንዳንድ ሰዎች። ደራሲው ሀይሉ ጸጋዬ ነው። መነሻ ሀሳቡ ሲስተር መሰረት ደገፉ ትባላለች እና እኛ ጋር አንድ ቢኒያም የሚባል ኤዲተር ነበረ እና ከሱ ጋር ነው የሚተዋወቁት። እና ስራውን ያዘችውን ይዛ መጣች፣ እኛ ጋር ይዛ መጣች እና እኔም እንድጫወትላት ዶክተር ኮከብን ፕሮዲስ ማደርገውም ከሆነ ደግሞ ፕሮዲስ እንዳደርገው አወራችኝ እና አነበብ ነው ያለውን ነገር ከቢሮ ውስጥም ተወያየንበትና አሪፍ ነገር ነው፣ ሀሳቡ ደስ ይላል፣ የሆስፒታል ሀሳብ ነው። እንደ ተዋናይም ወደድኩት። ስለዚህ በቃ ሌላ ቦታ ሄዶም እኔ እንደ ተዋናይ ከምጫወትበት እዚሁ ካምፓኒያችንም ፕሮዲውስ አድርገ ነው ብንሰራው ይሻላል በሚል በዛ ተስማማንና ገዛ ነው ሀሳቡ መነሻ ሀሳቡን። ከዛ ወደ ሀይልዬ ጋር ነው ይዤ የሄድኩት። ሀይል ጸጋዬ ጋር ጥሩ ወዳጄ ነው።
ወሰድኩና እባክህችን ነገር ድርሰት አድርግልኝ ወደ ራስህ አንተ ወሰደውና ስራው አልኩት። አነበበው ዛ በቃ ቴከወር አደረገውና ከዛ መነሻ ሐሳብ ወስዶ የራሱን በራሱ ዓለም ደግሞ ቶታሊ ለውጦት በራሱ መንገድ አልሄዶት ኃይሉ ደግሞ መድረስ ጀመረ ማለት ነው። ሞጋቾቹ ላይ የተለያዩ ነገሮች ማለት ይችላል እዚህ ጋር ሊነሱ የሚችሉ አንዳንድ አስተያየቶች አሉ። አንደኛው ካንቺ ጋር ለመለስና አንዳንድ ሰዎች ዳይሬክተርም ይሆናሉ፣ ፕሮዲውሰርም ይሆናሉ፣ ጸሐፊም ይሆናሉ፣ እንደገና ደግሞ ተዋናይ ይሆናሉና ይሄ ነገር ለኢትዮጵያ ኪነ ጥበብ የፊልምም ሊሆን ይችላል የተለያየ ኢንዱስትሪ ራሱ ጉዳት አለው ይላሉ። እዚህ ላይ ሐሳብሽን እስቲ መጀመሪያ። እኔ ምን መሰለህ ማለት ዋናው ነገር አንድ ሰው መስራት ከቻለ ይስራ፣ የማይችል ከሆነ ያ ሰው እዛ ነገር ውስጥ አይግባበት። ግን የምትሰራው ስራ ወስቶ ተቀባይነትን እስካገኘ ድረስና አንተ አቅሙ ካለ ይስሩ። እኔ ምንም አይነት ሌሎች ሰዎች ላይ ተቃውሞም የለኝም። ራሴን ብሰራው ደስ ይለኛል ከቻልኩኝ፣ የሚቻል ከሆነ። ግን ካልተቻለ ባይበላሽ ጥሩ ነው። ከዛ ውጭ ግን ምንም ከተቻለ ይሰራ። እሶቅ እስቲ እንቻለው መጀመሪያ። አሁን መቻል ነው ያቃተን፣ እኛ በደንብ መስራት ነው ያቃተን እንጂ ይሄኛው አይ ቲንክ ቢግ ፕሮብለም ነው ብዬ አላስብም በእኔ በኩል። ሞጋቾቹ የቴሌቪዥን ድራማ ላይ መቅደስ መሪ ተዋናይ ሆና ነው የምትሰራው፣ ዶክተር ኮከብን ሆና ነው የምትጫወተው። ና እንደው እሷ ዶክተር ኮከብን እኮ የወሰደችው ፕሮዲውሰር ስለሆነች ነው እንጂ ሌላ ሰውም ሊጫወተው ይችል ነበር ይላሉ። ከልምድም ብዙ ጊዜ የቴሌቪዥን ድራማ እየሰሩ ከመቆየት ጋር በተገናኘም ሌሎች ሰዎች ሊሰሩት ይችሉ ነበር፣ እሷ ፕሮዲውሰር ስለሆነች ተጽዕኖ ሳታሳርፍ አትቀርም የሚሉ ሀሳብ ሰጮች አሉ። ትስማሚያለሽ? እስነመለ አሁን ትልቁ እኔ ህይወት ውስጥ አሁን እንደውም ጥሩ ጥያቄን ያነሳው እኔ ህይወት ውስጥ አስቸጋሪ የነበረው በሞጋቾች ተሰብሯል ብዬ ያመንኩበት ነገር ቢኖር ይሄ ነው። ፕሮዲውሰር መሆኔ ማለት የራሴን ድርጅት ማቋቋሜና በራሴ ድርጅት ውስጥ የሚሰሩትን እንትኖች ስራዎች ላይ እኔ መሳተፌ አሁን ያልካቸውን አንዳንድ አብዛኛው አይደለም ግን ይሄ ነገር የሚወራውም በተወሰነው ባለሙያ ዘንድ ነው። በአብዛኛውም ከሙያው ውጪ የሆነ ሰው ችሎታህን ነው የሚያደንቅ። ከቻልክ ትችላለህ፣ ካልቻልክ አልቻልክም ብሎ ነው እንጂ የሚሰድብህ ገንዘብ ስላለውና አንድ ሰው ካምፓኒ ስላቋቋመ ለምን ሰራ አይልም። ግን በባለሙያው ጋር አለ አንዳንድ እኔ መጥፎ ቃል መናገር የማልፈልገው ትንሽ አነስ ያለ አመለካከት ያለው እንደዚህ አይነት ነገሮችን ያነሳል። ዋናው ነገር እንደ አክተር እንደ ተዋናይት የተሰጠኝን ስራ በአግባቡ ሰርቻለሁ ወይስ አልሰራሁም? ከመቅዲ ፕሮዳክሽን ንጥል አድርገው አውጥተውኝ እንደ ተዋናይት ብቻ ቢያዩኝ ያንን ነገር ማድረግ አልችልም ወይ ነው እሱ ላይ ቢተቹኝ ደስ ይለኝ ነበረ። ለእኔ ጥሩ ነገር ይኖራል። ግን ብቃቷ ችግር አለው ወይ፣ ያንን ስራ እየሰራች የመጣችው ችግር አለ ወይ ሲባል ጭራሽ አድናቆትን ነው የሚሰጡ። አድናቆት ከመጣ ደግሞ ምንድነው ችግሩ በድርጅት ውስጥ ብሰራ ነው። አይ ቲንክ ይሄ ነገር መቼ መሰለኝ መጣ፣ ትስስርን ከሰራው በኋላ ካስቲንጎች ይመጡልኝ ነበር፣ እንደ ተዋናይነት እንድጫወት ጥያቄዎች ይመጡልኝ ነበር። ና ከድርጅቴ ውጪ አልሰራም እያልኩ መመለስ ጀመርኩኝ። እና ያ ነገር የወለደው ኔጌቲቭ ነገር ነው እኔ አሁን ላይ የተረዳሁት። ግን እኔ ያንን የማለቴ ሚስጥር ምንድን ነው? ድርጅት ማቋቋም ያውም ገና በ25 ዓመትህ ገብተክ ሴት ሆነክ በጣም ከባድ ነገር ነው። እና እንደ ተዋናይ ደግሞ በየሁሉ ቦታ ላይ የሄድክ መስራት ደግሞ ራሱን የቻለ ከባድ ነገር ነው። ስለዚህ እኔ ምንድን የመረጥኩት የተዋናይነት ፍላጎቴን በድርጅቴ ውስጥ እያሟላ ድርጅቴን ላሳድገው እስከ ተወሰነ አመት ድረስ እና በእግሩ ከቆመ በኋላ እየወጣው ሰራለሁ በሚለው ነበር። ግን ያቺ ነገር በኔጌቲቭ ተተረጎመችና አሁን እሷ በራሷ ድርጅት ውስጥ ብቻ ነው የምትሰራው፣ ሮሌጅ ትወስዳለች ወደሚለው መጣ። ስለዚህ እኔ የምለው ነገር እንደ ተዋናይ ስለምችል ነው የምሰራው። ማስተካከል ያለብኝ ነገር ካለ ሁሌ ያስተካክላለሁ። በዛ መልኩ መታየት ቢችል ደስ ይለኛል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንድ ሌላ ድራማ በተመሳሳይ ሰዓት ጀምሯል እንደምታስታውሹ። እና ስጋት አለሽ እንደው ይሄ ነገር ተቀባይነታችንን ይሸረሸር ይሆን ትያለሽ? የለኝም። ሞጋቾች የራሱ የሆነ መንገድ እየሄደ ያለ ድራማ ነው። አንደኛ በጀነራል አንገናኝም። የእነሱም የራሳቸው ጥሩ ስራ እየሰሩ ነው ያሉት፣ እኛም በራሳችን ጥሩ ስራ እየሰራን ያለ ነው። የእኛም የእነሱም ደግሞ በሚደገምበት ቀን አለ እና እንትን ነው ሰው ዳቦ ምናምን ሽትሸጥ ነው የምትፈራው። ከቱም አንድ ሰው መጥቶ ቁርስ አንተ ጋር ዳቦ ከገዛ
ሌላ ቦታ ጋር ሄዶ አይገዛም። ኦልሬዲ ይበላል፣ ይጠግባል። ይሄ ግን አርት ነው። የእኛንም ማየት ይችላል፣ የእነሱንም ማየት ይችላል። ስለዚህ አርት ስራ ላይ ኮምፒቲሽንህ ምንድን ነው የሚሆን? የተሻለ ስራ ለመስራት እንጂ ሌላ እንዳይመጣብኝ ካልክማ አቱን ነው የምትገለው። እና መምጣታቸው ለእኛ በጣም ደስታ ነው። እኔም በጣም ደስተኛ ነኝ። ደውዬ ነው እንደውም ፕሮዲሰሯን እንኳን ደስ ያለሽ አልኳት፣ ብስሬን በጣም ደስ ብሎኛል። እና አንደኛ ሴት ሆና የሴት ፕሮዲሰር ሆና እንዲህ መስራቷ ብቸኛ ፕሮዲሰር እንዳልሆን ታግዘኛለች እና ጥሩ ነገር ነው ብዬ ነው። እስቲ ወደ መቅዲሾ ደግሞ መለስ ልበል። መቅዲሾ በዛው በኢቢኤስ ቴሌቪዥን አንድ ቶክ ሾ ታካሂዱ ነበረ። ሲጀመር አካባቢ ስቱዲዮ ላይ የሆኑ ኦዲየንስ ነበረ መሰለኝ ካልሳሳትኩኝ፣ አድማጮች ወይም ታዳሚዎች ትይዙና ከዛ በኋላ እንግዳ ይኖርሻል። በአብዛኛው አሳታፊ የሆኑ እንትኖች ነበሩት። በሂደት ደግሞ የአንድ ለአንድ አድርገሹ ለአንድ ለሁለት ዓመት አካባቢ ቆይታ አድርጓል። ና አንደኛ የዚህ የስቱዲዮ አሬንጅመንቱን ለምንድን ነው የቀየርሹ? የመጀመሪያ ጥያቄ የሆነና ከዛ ስለምን ቆመ? የስቱዲዮ አሬንጅመንቱ በሂደት ነው የተቀየረበት። ምክንያቱ ምን መሰለ? ወጪ በዛብን። እውነቱን ለመናገር አንደኛ ኢቢኤስ ላይ የመጀመሪያ ቶክ ሾው ነበርን። ከሄለን ሾው ነው መሰለኝ የምትቀድመኝ፣ ከዛ ቀጥሎ የኔ ነበረ። ና ቶክ ሾው አልተለመደም ነበር። እኛ የምናወጣው ደግሞ እኔ አጀማመሪ ሲጀምር በትልቁ ጀመርኩኝ። ና ሳየው አልሆነልኝም። ወደ ኪሳራ ያስገባሃል ና እየከሰርክ ደግሞ መኖር አትችልም። እዚህ ቢያንስ ቢያንስ ብሬክ ኢቨን መሆን አለበት። የምታወጣውን ነገር እየመለሰልህ ትርፍ እንኳን ባይኖር መቅዲሾ ለትርፍ የምንሰራው ስራ ስላልነበረ በዛ መልኩ መሄድ ነበረበት። ና ዋናው የኦዲየንስ ያስቀረውበት ምክንያቴ ከወጪው ብዛት ነው። ከሁራ ኮሚኒኬሽን ነበረ እንትኖችን የምንወስደው፣ ሰዎችን እየጋበዝን ለሚመጡ ሰዎች ይከፈላል። ብዙ ወጪዎች ነበሩት። ና በዛ ምክንያት ነው እሱኛውን ያቆምኩትና ዋን ቱ ዋን ያረኩት። ሙሉ ለሙሉ የቆመበት ምክንያት ደግሞ ሞጋቾችን ስለጀመርኩ ነው። ከባድ ነው። ሁለቱን አንድ ላይ ቲቪ ሲሪየስ እና ቶክ ሾን አንድ ላይ ማስኬድ ከባድ ነው። አቅም አይችልም። መቅዲሾ አሁን መቅዲሾ ባይሆን ኖሮ እኔ ባልሆን ኖሮ ሆስት ማደርገው ትችላለህ። እየቀረስክ ማስተላለፍ ሁሉም ነገር ስላለ ቀላል ነበር። ግን እዛ ጋም ሆስትም ሆነ እዚህ ጋም ሞጋቾችንም መስራት ከባድ ነው ሁለቱንም። ወደፊትም ምንድነው ሀሳባችን? ካምፓኒውን በደንብ ፊልሞችን የሚሰራበት ና ጎን ለጎን መስመር ከያዘ በኋላ ሞጋቾች ሀንድል ማድረግ ስንችል በሌሎች ተዋናዮችን እያደረግን ፊልሞችን የምንሰራበትን መንገድ ነው የምናውቀው። መቅዲሾ አንድ ወቅት ካልሳሳትኩኝ ለአንድ ከፍተኛ ትምህርት ተቋማት ከ20 በላይ ለሆኑ ተማሪዎች ምናልባት 25 26 ሊጠጉ ይችላሉ ነጻ የትምህርት እድል ሰጥቶ አጀንዳ ሆናችሁ ነበረ። መቅዲ ያበጀች ሲባል ነበር አንድ ሰሞን። ና እሷን ነገር አስታውሽኝ። ና ከዚህ በኋላስ ምን አስበሻል? በዚህ በበጎ አድራጎት ላይ ሞዴል ነበርሽ አንድ ወቅት፣ እንደገና ህብረተሰቡን የምትመሩ ናችሁ በፊልሙም በተለያየ መንገድ። ና ይህን ነገር እንደው ጥሩ ሮል ሞዴል ለመሆን ምን እያሰብሽ ነው? እሱ ቀደም እንዳልኩ መቅዲሾን ሳቋቁመው ቶክ ሾውን ስጀምረው በቃ ያ ነበር አላማ፣ በጎ አድራጎት በተለያየ ዘርፍ። የትምህርቱ አንዱ ነው። በትምህርት እኔ በጣም አምናለሁ። ሰው ካልተማረ ምን ትልቅ ቦታ አይደርስም ማለት ሳይሆን፣ ግን ሰው ልጅ ካልተማረ እንትኖች አይኖሩም እና ብዙ ኦፖርቹኒቲዎች አይኖሩትም። እና ትምህርት ላይ በጣም ፎከስ ስለማደርግ ለዛ ነው መቅዲሾ ላይ ከዛም በላይ ተማሪዎችን ነው ከአፍሪካ ቤዛ ኮሌጅ ጋር ሆነን የምናስተምር የነበረው። ወደፊትም ትልቅ አላማ አለኝ፣ ግን ሲሆን ላውራህ ግድ የለህም እንጂ ዋናው እንትኔም እሱ ነው። ትልቁም የህይወትም መስመር እዛ ላይ ስለሚሆን ያንን ስናስተካክል አወራሃለሁ በደንብ። በጣም ነው የማመሰግነው። ይህ የመቅዲሾ የመጀመሪያው ፕሮግራማችን ነው። በዚህ ፕሮግራማችን ላይ አብርሃም ወልዴ ነው የጋበዝ ነው። አብርሽ ራሱም መጥቶ ቢያስተዋውቅልን ባካችሁ። በጭብጨባ ተቀበሉ። ጤና ይስጥልኝ ተመልካቾቻችን፣ እንዴት ሰንብታችኋል? ዛሬ ተወዳጇን አርቲስት አልማዝ ኃይሌን ወይንም ደግሞ ሁላችንም የምንጠራት ማሚን ይዘንላችሁ ቀርበናል። ማሚ እንኳን ደህና መጣሽ። እንኳን ደህና ቆያ። ጤና ይስጥልኝ ተመልካቾቻችን፣ ዛሬ የመቅዲሾ ሰከንድ ሲዝን የመጀመሪያው ፕሮግራማችን ነው። የኮሜዲ ባለሙያዎቻችን አብረውን ይገኛሉ። ራሳቸውን በማስተዋወቅ ፕሮግራሙን እንጀምራለን። ያው እንግዲህ እኔ ራሴ ነኝ የመጣሁት በታክሲ ነው። ስሜ ልጃሬድ ይባላል። ሌዲስ ፈርስት ነበር፣ ይቅርታ ቤትዬ። ችግር የለውም። ያው ብዙ ጓደኞቼ እንደሚሉኝ ሴት ወንድማቸው ነኝ። ቤትዬ ዋኖስ እባላለሁ፣ ወይም ቤተልሔም ጌታቸው በሙሉ ስሜ። ሼምም ሼፕም የለኝም። የአሁኑ የመጀመሪያ ጥያቄ ለሁላችሁም ነው። ስለዚህ ከየተራ መመለስ ይቻላል። የኢትዮጵያውያኖችን ማሳቅ ይከብዳል ይባላል እና
እናንተ እንዴት ነው? መቅድስቲ ወደ ግል ህይወት ልምጣ። ምናልባት አድማጮቻችን እየሳቀሽ ነው ወደ ግል ህይወት ልምጣ ስል ያው የሚጠየቀው ጥያቄ ታወቀ ስለሆነ ነው። አግብተሻል? አላገባሁም። አስበሻል? አላሰብኩም። ይቅርታ። ለዛ ነው ማለት የሳኩት፣ ለዛ ነው የግልዮት። ሌላ ሌላ ነው የሙጠሙጥና ግልዮት ስባል አፌ ይታሰራልና። እንደው ህብረተሰቡ ወይም ደግሞ ህዝቡ አድማጮቼ ወይ ተመልካቾቼ ስለ እኔ ሊያውቁት የሚገባው ነገር ምንድን ነው ትያለሽ? ስለ አንቺ ሰው በተለይ ይህን ነገር ቢያውቅልኝ ብለሽ የምታስቢው ነገር አለ አእምሮሽ ውስጥ? በሂደት ያውቁኛል ብዬ ነው የማስበው። ሁሉም ሰው በሂደት ያውቃል። አንዳንድ ኮንፊውዥን ሊኖር ይችላል፣ መሀል ላይ ከሰዎች ጋር የማትግባባቸው ነገሮች ሊሆን ይችላሉ። ግን እኔ ህይወቴ በቃ አጠቃላይ ህይወቴ የኪነ ጥበቡ ዓለም ላይ ያለ ሰው እንደሆንኩኝ ቢያውቁ ቢረዱ ደስ ይለኛል። ያው በሂደት የሚሆን ነገር ነው። መቅዲ ፕሮዳክሽን ያቋቋምኩት እንደፈለግኩኝ ጥበብን ስራ ለመስራት ስለምፈልግ ነው እንጂ ገንዘብ ስላለኝና መቅዲ ፕሮዳክሽን አቋቁሜ ፊልም ላይ መታየት ስለምፈልግ አይደለም። እና ዋናው እንትኑ ያ ነገር ቢሆን ህብረተሰቡ ጋር አይደለም ትልቁ ችግር። አሁን ቅድም አንተ የጠየቀኝ ጥያቄ አንዳንድ ባለሙያው ጋር ያለው ችግር፣ አንድ ሰው ሲነሳ ወይ ሊያድግ ሲፈልግ የሆነ ለውጥ ሊያመጣ ሲፈልግ እንደ እባብ ጭንቅላት ጭንቅላቱን ከምትለው እያበረታታ አይዞህ በርታ፣ የሆነ ነገርም የጎደለም ካለ ይችን አስተካክል እያልክ ብታሳድገው ጥሩ ነው። በዛ ላይ ደግሞ ብር መኖር እንደ መጥፎ ነገር ባይታይ ጥሩ ነው። እኔ በቃ ይሄ አንድ ትልቁ ነገር እንደዛ። አሁን ቅድም ለጠየቀኝ ጥያቄ እንደዚ አይነት ጥያቄ ለሚያነሱ ሰዎች እንደውም እንደ መልስ ይሆን ብዬ የማስበው ብር ጥሩ ነው። ብር ኖሮክ ስራ ስትሰራ የተሻለ ነገር ትሰራለህ። አሁን ይሄ ነገር እኔ ራሴን ማላቅ ሴት ብሆን አላማዬን ጠንቅቄ ማላቅ ሴት ብሆን ኖሮ መሀል ላይ ያጠፋኛል። ገባ? እንደዚህ ሲባል እንዴ ለካስ ሰው እንደዚህ ያስበኝ ነበር እንዴ ለካስ ብለህ ትጠፋለህ። ግን እኔ ሁልጊዜ አባቴ እንደሚለኝ ውሾችም ይጮኋሉ ግመሎችም ይሄዳሉ እንደሚባለው እኔ ፊት ለፊት ነው የሚሄድ የነበረው። እና እነዚህ ነገሮች ለሌላው ውስጡ ፍላጎት ኖሮ ረጅም ዓመት ያንን ፍላጎትን ለማሳካት ገንዘብ ሲያጠራቅም ውሎ መጨረሻ ላይ ያንን ነገር ለማድረግ ለሚፈልግ ሰው ኔጌቲቭ ነገር ስለሆነ ያንን ቢያውቀ ማህበረሰቡ ጋር ምንም በቃ እኔ ህብረተሰቡ ጋር እስማም ልልህ ከምችለው በላይ ነው ትልቅ አድናቆት ያለኝ። የመጀመሪያ ስራዬ ከትስስር ጀምሮ ሙጋቾችን ስሰራ ጀምሮ የሚገርም እንትን ነው ተቀባይነት ነው ያለኝ። እንግዲህ ስድስት ዓመት ነው በዚህ የስራ ዘርፍ ውስጥ የቆየሁት፣ ግን ኢትዮጵያ ውስጥ አሉ ከሚባሉ አርቲስቶች አንዱ አድርጎኛል። ማህበረሰቡ ነው እንደዚህ አንዱ ያደረገኝ እንጂ እኔ ባለሙያው ነው ብዬ አላምንም። እና ማህበረሰቡ ጋር እኔ ምንም እግዚአብሔር ይስጥልኝ ከሚገባኝ ክብር በላይ ስለሰጣችሁኝ ከማለት ውጭ እኔ ምንም ምለው የለኝም። የሚቆጭሽ ነገር ሳል ጭኛዋን ሳልሰራት እስካሁን መቅረቴ የምትያት? እውነት የለም ማለት እግዚአብሔር ይመስገን መስራት የምፈልገውን ነገር እየሰራው ነው ያለሁት። እድሜህ እየጨመረ በሄደ ቁጥር በስራው ላይ እየበሰልክ በሄድክ ቁጥር ያለፉ ስራዎችን ስታይ ይህን ነገር እንደዚህ ባላረገው ኖሮ እንዲህም በጨመርኩ ኖሮ የምትለው አለ። ሁልጊዜ አርት ላይ ያለ ጉዳይ ነው። ያንን ቁጭትህን ደግሞ የተሻለ ስራ ስትሰራ አሁን እንደ ተዋናይ ሌሎች ስራዎች ላይ ማያቸው ራሴን በራሴ ክሪቲሳይዝ ማድረግ ራሴን በራሴ ሞቅሳቸው የነበሩትን ሞጋቾች ላይ እያስተካከልኩት በየሳምንቱ እያስተካከልኩት እወጣለሁኝ። ከዛ ውጪ ቢሆን ሳላደርገው ባልሞት ብዬ የማስበው የእቴጌ ጣይቱን ፊልም ለመስራት ዝግጅት ላይ ነው ያለሁት። ከዚህ በፊትም የዛሬ 2 ዓመት አካባቢ ኢንተርቪው ሰጥቻለሁ። ሪሰርቾች እየሰራሁ ነው ያለሁት። የእሷን ፊልም ዳይሬክት ማድረግ ፈልጋለሁ እና እሱ በጣም ለእኔ ትልቁ ህልሜ ነው። እሱን ነገር ማድረግ ብችል እሱን እቴጌ ጣይቱ የሆቴሉ ተቃጠለ ሲባል ስለ እውነት በጣም ልቤ ነው እንትን ያለው እና በጣም አሙኝ ነበር። ቶሎ መስራት አለብኝ ሌላም ነገር ሳይመጣ የሚል ነገር ውስጥ ነው የጨመረኝ እና ቢሆንልኝ ቶሎ ብሰራ ፈንዶች አሰባስቤ ገንዘብ ማግኘት ከቻልኩኝ እንደምፈልገው ሌቭል ብሰራ ደስ የሚለኝ እሱ ነው እንጂ የሚቆጨኝ እንኳን የለም። መቅደስ፣ አብዛኛውን ሰዓትሽን ውጭ ነሽ፣ መስክ ነሽ፣ ፊልም ላይ ነሽ፣ ከወንዶች ጋር ነው ውሎሽ ያለው እና እስቲ ኪችንሽ እና አስጎብኝን። እንዴት ነው ኪችን አካባቢ? አረ በፈለግከው ሰዓት ና፣ የፈለግከው ምግብ አበስላለሁ። እድሜ ለእናቴ ነው ምል። አይ አይ እውነት እችላለሁ አይባልም ልል ነበር። እችላለሁ ችግር
እናቴ ከልጅነቴ ጀምሮ ነው በቃ ሁሉን ነገር ያስተማረችኝ። ሴት ልጅ ውጭውንም ውስጡንም ሁለቱንም አጣምራ ስትሄድ ነው ሙሉ ሴት የምትባለው እንጂ እንደ ሰጋር በቅሎ መልክሽን አሳምረሽ ማወደው ባዶ ኮንሽ ጥሩ አይደለም ብላ እግዚአብሔር ይመስገን ሁሉን ነገር አስተምራኛለች። እና ምናልባትም አልችለው የሚመስለኝ ጠላ መጥመቅ አልችልም። ከዛ ውጭ ግን ዶሮ ብትል ዳቦ ሁሉን ነገር በቃ ችግር የለው። እንግዲህ አድማጮቻችን ተጋብዛችኋል በፈለጋችሁት ጊዜ እየተባለ ነው። ብዙ ሰዎች እንዲህ ቃለ መጠይቅ ስናደርግ አንዳንዱ 30 ሱፍ አለኝ ይላል፣ ሱፍ መግዛት ነው የምወደው ይላል። አንዳንዱ በብዙ መቶች የሚቆጠር ጫማዎች አሉኝ ይላል፣ የመጣ ጫማ ያመልጠኝም ይሉናል። መቅደስ ቤት እንደው የተለየ በብዛት የሚገኘው ነገር ምንድን ነው? ኦኬ፣ ሽቶ ወዳለሁ፣ ሽቶ በጣም ወዳለሁ እና ብዙ ሽቶዎች አሉኝ። ሽቶ፣ ጫማና ቦርሳ ይመስሉኛል እነዚህ ሶስት ነገሮች በብዛት አሉኝ። በቁጥር ይገመታሉ? አይ ቁጥሩን እንተውና ግን በአብዛኛው እነሱ ሶስት ነገሮች አሉኝ። እነሱን ዝም ብዬ አልጠግብም። በቃ ሾፒንግ በወጣ ቁጥር፣ ውጭም በሄድኩኝ ቁጥር፣ ጓደኞችም ከውጭ ዘመዶችም በመጡ ቁጥር እነዚህን ይዘውልኝ ይመጣሉ። ስለምወድ ሶስቱን ነገር እነዚህ ነገሮች ያመጡልኛል። 13 ዓመቷ ጀምሮ እንግዲህ አንዳንድ ጽሁፎች ትጽፍ ነበረ። ከዛ ወደ ሞዴሊንግ ሄደች። በርክሌ ዩኒቨርሲቲ ተምራለች። ከዛ ተመልሳ ፊልም ውስጥ ነው ያለችው። አሁን የቴሌቪዥን ድራማ ነው ቴጌን ዳይሬክት ማድረግ አለብኝ እያለች አንድ ትልቅ ህልም አላት። እንደው ግን መጨረሻዋ ምን ይሆን እያልኩ እያሰብኩኝ ነው። እንደው ሄደሽ ሄደሽ መቅደስ የኢትዮጵያ ህዝብ እንዲሰርችለት እኔም እዚህ ደረጃ መድረስ አለብኝ የምትይው ነገር አለ? የህይወት መጨረሻ የለውም። ህይወት ሂደት ነው። በህይወት ውስጥ የምትሄደው አለ። ግን ያው ከልጅነቴ ጀምሮ የሆነ አመት ፕላኖችን አስቀምጣለሁ ከልጅነቴ ጀምሮ እና እግዚአብሔር ይመስገን እንዳስቀመጥኳቸው ፕላኖች እየሄዱ ነው ያሉት። መጨረሻ ምን ያለም ነው የሚያውቀው። መጨረሻ እኔ መናገር አልችልም። ግን አንድ ትልቅ የበጎ አድራጎት ስራዎች ላይ በትልቁ እሱ የመጨረሻው ባለለም ትልቁ ጎሌ ነው። እሱ ላይ በደንብ መስራት እፈልጋለሁ። የሆነ ለውጥ ማምጣት እፈልጋለሁ። ወደዚህ ምድር የመጣሁት የሆነ ለውጥ አድርጌ ማለፍን እንደሆነ ማምን ሰው ነኝ። በቃ ዝም ብዬ መጥቼ የአንድ ሰው ሚስቶኜ ወልጄ ምናምን መሞት አይደለም ሀሳቤና ያም ትልቅ ነገር ነው፣ መታደል ነው። ኦፍኮርስ አጋግብቼ መውለድ እፈልጋለሁ በዚህ አጋጣሚ ማለት ነው። ያንም መናቂ አይደለም። ግን ከዛ ባሻገር የሆነ ለውጥ የሚታይ ለውጥ አምጥቼ ማለፍን ስለምፈልግ በዚህ በበጎ አድራጎቱ ላይ እና ባለውበት የስራ ዘርፍ በፊልሙ ላይ እግዚአብሔር ከፈቀደ ትልቅ ለውጥ አምጥቶ ለማለፍ ነው የማስበው። እንግዶቻችን ለአድማጮቻቸው ሙዚቃ ይጋብዛሉ። የማንን ሙዚቃ ላግል አዘጋጅ? ይህ የመቅደስ ጸጋይ የሙዚቃ ምርጫ ነው ብዬ የምጋብዘው ሙዚቃ ያሸኛል። ሙዚቃ የእንትና አዲስ የወጣ የይሁኔ በላይ ላይ ላንቺ ይብላኝ እንጂ የሚለው በጣም ነው የወደድኩት። ቅኔው በጣም ደስ ይላል እና እሱን ብትጋብዝልኝ ደስ ይለኛል። ሞዴል፣ ፊልም አክተር፣ ዳይሬክተር፣ ራይተር፣ የቴሌቪዥን ቶክ ሾ አዘጋጅ እና ሌሎች ባለብዙ ዘርፈ ብዙ ተዋናይ መቅደስ ጸጋይ፣ ለጊዜሽ በጣም አድርጌ ነው የማመሰግነው። ከኤፍኤም አዲስ 97.1 አድማጮች ጋር ቆይታ አድርገሽ ልምድሽን፣ ፍላጎትሽን፣ መሻትሽን፣ ምኞትሽን ጭምር ስላጋረሽን፣ ስላካፈልሽን በጣም አድርጌ አመሰግናለሁ። እኔም እጅግ በጣም አድርጌ አመሰግናለሁ። በዚህ አጋጣሚ በተለይ በሞጋቾች ስራ ላይ በትልቁ ላመሰግነው የምፈልገው አንድ ሰው አለ፣ ኃይሉ ጸጋይ። ከደራሲነቱ ባሻገር በእኔ ላይ ትልቅ እምነት አለው። እውነት ለመናገር እስከ ዛሬ በስድስት ዓመት ቆይታዬ ላይ ለመጀመሪያ ጊዜ አምኖብኝ እንደ ተዋናይትም በነገር ላይ ኃይሉ ጸጋይን የምታዘው ሰው አይደለም። ኃይሉ ጸጋይ የራሱ አእምሮ ያለው ገንዘብ ስላለ ወይ ወዳጅ ስለሆንክ የምታዘው ሰው አይደለም። በጣም የራሱ ምንድን ነው የሚባለው መርህ ያለው ሰው ስለሆነ ይህንን ዶክተር ኮከብን ለመጫወት እንደ ማንኛውም ሰው እኔንም ካስት አድርጎ ነው። እንደ ማንኛውም ፓይለት ፕሮግራም ሰርተን ነበረ። ፓይለት ፕሮግራሙን ራሱ አይቶት እኔ ራሴ ስትጫወሽ አይችሽ ካልሆነ ዋናውን አትጫወሽም ብሎ ብዙ አክተር ተለውጦ ነበር እና ፍርሃት ሁሉ ነበረኝ ይቀይረኛል ብዬ። በጣም የማከብረው ሰው ስለሆነ ግዴታዬም ነበር መቀየር። ግን
ብዙ ነገሮችን አምኖብኝ ጥሩ ስራ ሰርቶ አክብሮኝ እንደ ድሜም ሳይሆን እንደ ትልቅ ሰው አይቶ አክብሮኝ በጣም በቃ ትልቅ ቦታ ሰጥቶኝ የሰራልኝ ሰው ስለሆነ ኃይለ ጸጋዬ ማመስገን ፈልጋለሁ በዚህ አጋጣሚ። ከዛም ተያያዥነት ያላቸው ብዙ ዳይሬክተሩን አብርሃም ገዛኸኝን እንደውም አሁን እየሰራ ያለውን ክብረ አለም ፋንታ እንደዚህ ዳይሬክተር ፎቶግራፊያችን አብርሃም ብዙም አሉ ክሮች እንዳለ ሁሉም በተለይ የሞጋቾች ክሮች አከለ ካልኩ ሰዓት ስለማይበቃን በጣም እንደ ቤተሰብ ነው እንደ እህት ነው የሚያዩኝና ስንት አብረን ስራ ላይ ኦንሴት መተክ ብታይ በጣም ነው የምትገረመው። መቅደስ ትዛለላቸው የመቅደስ ፕሮዳክሽን ባለቤት መሆኔና እስዘርብ ከቦታ ላይ ምናም የተባልኩኝ ነው የምንሰራውና እጅግ በጣም ነው የምወዳቸውና እግዚአብሔር ያክብርልኝ ነው ለሁሉንም ቤተሰቦቼ እንደውም እናንተንም አመሰግናለሁ። እኔም አመሰግናለሁ። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።